ሰላም ሰላም የተስተማሪ ቤተሰቦች ያደመጣችሁ ያላችሁ ዘውትር ሮብ ተዘጋጅቶ የሚቀርብላችሁ የአይምሮ ጥላ ፕሮግራም ነው። እኔ ካርሎ ኤርቶላ ባላለው የፈጠራ ስራ ባለሙያና የስራ ፈጣሪ ነኝ። ላለፉትም 10 አመታቶች የተለያዩ ህልሞችን ኡን በማረግ ተሰማርቻለሁ። እኔ ደግሞ አበባ ፋንታውን ባላለው የሲቪል መሐንዲስና አማራጭ ህክምና ባለሙያ ነኝ። ስራዎቼ የሚያጠነጥኑት የሰውን ልጅ ሙሉ አቅም በመግለጥ ላይ ነው። የማይዳሰሱት ሐሳብና ስሜቶቻችን በሚታየውና በሚነካው ዓለም ያላቸውን ተጽዕኖ የምንማማርበት ልዩ ጉዞ መስጠቱ አብረን እንቋደስ። እንኳን አደረሳችሁ ውድ አድማጮቻችን። የ2013 ዓመተ ምህረት የአዲስ አመት የመጀመሪያ ክፍል ፕሮግራማችንን ይዘንላችሁ ቀርበናል። እንኳን አደረሰ ካርል። እንኳን አብሮ አደረሰን። በዓል እንዴት አለፈ? ለኔ በየቀኑ በዓል ነው። ምናልባት ከዙሬ ሰዎች ያከበሩ ስለነበረ እኔም በተያያዥነት አክብሬያለሁ። የሚገርምሽ ልደቱን ላልወድም እኔ ማለት የሆነት ሰው የሚወደኝ ከሆነ እኔም ደግሞ ያንን ሰው የምወደው ከሆነ በየቀኑ ማክበር መቻል አለብኝ ብዬ አምናለሁ። እና ስለ በዓልም ያለኝ እይታ ተመሳሳይ ነው። ምናልባት ከበዓሉ ውጪ ዋዜማው በጣም ተመችቶኝ ነበር። ከአምስት ወር በኋላ ለመጀመሪያ ጊዜ መድረክ ላይ ወጥቼ ከሙዚቃ ቡድኖቼ ጋር ብዙ ሰዎች መጥተው ነበር እና ለነሱ አቀርበና ብዙ ተደስቻለሁ። ያንቺ በዓል እንዴት ነበር? የኔ በዓል ቆንጆ ነበር። አስቂኝ ገጠመኞችም ነበሩት። አንድ የሚገርመኝ ነገር ግን መጀመሪያ ላይ ላካፍል። ምድር ራሷን ታስጌጣለች አዲስ አመት ሲመጣ ሁልጊዜና በጣም ነው የሚገርመኝ። አንድ የጸጋዬ ገብረ መድኅንም ግጥም አለ። የመስቀል ወፍና አዲስ አበባ ቀጠሮ እንዳላቸው ማን ያውቃል ብሎ የጻፈው አንድ ግጥም አለውና በጣም ነው የሚገርመኝ። ወደ ደብረ ዘይት ቤተሰቦች ጋር ይሄድኩኝ። ምድሪቷ ራሷን አሳምራለች። ቀሚስ ለራሷ ሰፍታ እንዴት ያምራል መሰለ። ያምራል በጣም ቢጫ በቢጫ። አዎ በጣም ቆንጆ ነው። በዓል ጥሩ ነበር ያለፈው። አርብን ከቤተሰቤ ጋር ሳለፍኩኝ ችቦ አበራን፣ ደስ ብሎን አበባዬስ ጨፍረን ቆንጆ ጊዜ አሳለፍን። በጾም ቀን ነው ደግሞ ያረፈው። በዓላችን ደግሞ እንደምታውቀው ከምግብ ጋር ጥብቅ የሆነ ግንኙነት ነው ያለውና ዶሮ ምናምን ተለምዷል። አዎ ቅዳሜ ነበር ዋናው በዓል የሚከበረው። ግን እኔ ያው ፈተናዬ ደርሶ ነበረ፣ ፕሮግራማችን ወጥቶ ነበር እና በተሳስቼ እሁድ የነበረውን ቅዳሜ ብያም ብቤልህ ያለፈው ለነገሩ ነግረሽናል እኮ በጣም አደገኛ ተማሪ እንደሆንሽ ያላልኩ ቀድመሽ ለአንድ ቀን እንደምትገኚ ደግሞ ዛሬ አረጋገጥሽልኝ። ቅዳሜ ነው ብዬ ጥበቆቹን ስልክ ካልደወላችሁ እንዴት በር ይዘጋል ብዬ በጣም አሳዘንኳቸው። ከምግብ ላይ ነበር የተነሱት፣ ምሳቸውን እየበሉ ነበር። በኋላ ስልክ ለመደወል ሲጨናነቁ ምናምን ሳያቸው ተጠራጠርኩ። ተሳስቼ ይሆን እንዴ ይሄ ነገር ብዬ ስልኬን አውጥቼ ሳይ እሁድ ነው የሚለው ፕሮግራም እና በቃ እነሱ ራሳቸው አዘኑልኝ። በቃ እኔ ይበልጥሽ ትሄጃለሽ አይዞሽ ምናምን ብለኝ ደስ የሚልኝ ከሀገራችን ይሄ ነው። በቃ መልካምነት ውስጣችን ምንም ያህል ብንተረማመስ አንዳንዴ ይሄ መልካምነት በደም ተቀብሮ ውስጣችን አለ። እውነት ነው። እርስ በርሳችን እንተዛዘናለን። እንደዛ አጽናንተውኝ በዓልን ለመጀመሪያ ጊዜ ከቤተሰቦቼ ውጭ አክብሬያለሁ። እግዚሽ ሁሉም ለነገሩ ለምክንያት ነው እንዴ? ያው ለምክንያት ነው። ምን ስለ እንደነበር ታውቃለህ? በዓሉ ሊደርስ አካባቢ አንድ ቀን እንደዚህ ሁለት ቀን ሲቀረው እኔ እኮ በዓል ባላከብርም ግድ የለኝም ምንድነው ከቤተሰብ ጋር ሄድ አልሄድ እዚሁም በሆነ ራሱ ችግር አልነበረውም እያልኩ ነበር። እና አሳየኝ ችግር እንዳለው ለምን አትሞክሪውም ታዲያ? እውነት ሆነ? አዎ እውነት ሆነ። አየሁት። በጣም ይከብዳል ግን በዓልን ከቤተሰብ ጋር ሲሆን ደስ ይላል። እስማማለሁ። እንደሱ ነበር እልሃለሁ በዓሌ። እና ታዲያ የዛሬ ርዕስ የመጀመሪያው የአመቱ መጀመሪያ ርዕስ ምንድን ነው? የአመቱ መጀመሪያ የምንወያይበት ርዕሳችን ጥላ ነው። ውጪ ዝናብ እየዘነበ ነው።
አራኒም ተረብ ድብኔ ይገባው መታሽ አው ስስቅ ልጅነቴ እንዳስታወስኩ ድረስ ብሎኝ ኃይለኛ ንፋስ የቀላቀለ ነበርና ምበሩሉ መስለኝ አሚያስደይ መስለኝ ድንጋይ አረክሽ ይስሽ ይመጣልኝ ግን መጀመሪያ ላይ ጃንጥላ ነው ጥላ ሰመጣለል ሚሎ ስሜት ነው ይመጣልኝ አንቺ ይመስለኛል ሌላ አይነቱን ጥላ ነው አይደል አዎ እኔ ጥላ ሲባል የሚመጣልኝ የመጀመሪያው ነገር ብርሃንን ማሳለፍ ስላልቻለ የዛ ነገር ቅርጽ ፍት ለፊቱ ላይ ወይ ከኋላው ላይ የሚያርፈዋልና የሆነ ነገር ብርሃንን ሲጋርድ የሚፈጥረው እሱ ነው የሚመጣልኝ ጥላ ሲባል መጀመሪያ የሚመጣልኝ ነገር እሱ ነው ይህ ዝግጅታችንም ርዕሳውን የአእምሮ ጥላ ነው እስካሁን ኬት እንደመጣ ምናልባት እዚህ ላይ ደግሞ በዚህ አጋጣሚ ካንቺ እንደፈለገ የአእምሮ ጥላ እና እንዴት እንደፈለገ ትንሽ ብታጫውችን እውነትን ነው ይህንን ፕሮግራም ያዳመጡ ሰዎች እንዲሁም ደግሞ በቀደም እንግዳ አርገን የጋበዝ ነው ባለፈው ሳምንት በክሪ ሲጠይቀን ነበር እንዴት አእምሮና ጥላ አብረው ተገጣጠሙ ምን ማለት ነው ሲለን ነበር እና የብዙዎችም ጥያቄ ነው ይሄ ልጆኚ ከጥላ ጋር በጣም የቀረበ ግንኙነት ነበርኝ ለመያዝ ብዙ ጥረት አረግ ነበር ለመርገጥ በተቻለኝ አቅም እና ጥላዬ ግን ወይ ከፍ ለፊት ነው የሚሆነው ወይ ከኋላዬ ነው የሚሆነው ወይ ጭራሹን ይጠፋል እና ለመያዝ ለመርገጥ የነበረኝ ጥረት በሙሉ ያልተሳካ ነው የሚገርም ለመሸወድ ሁሉ ሞክር ነበር ሌላ ቦታ እያየው ቀስብዬ ለመርገጥ አታልዬ ግን በተወሰነ መንገድ ከኔ ይቀድም ነበረ ሁልጊዜም አንድ እርምጃ ይቀድመኛል እና እያደግኩ ደግሞ በሄድኩ ቁጥር አንዳንድ ነገሮች እነዚህ ሀሳብ ስሜት የሚባሉት ነገሮች የማይዳሰሱት የማይታዩት አካል ኖሯቸው ሲንቀሳቀሱ ማናያቸው ነገሮች ህይወታችን ላይ ሲያጠሉብን እመለከታለሁ እና ይሄ የአእምሮ ጥላ የሚለው ነገር ውስጤ ሲብሰለሰል ረዥም ዓመት ነው ሳስበው ሳሰላስለው ግን በፃንነትሽ እኔም በፃንነቴ ጥላይን ለመያዝ ሞክር ነበር ብዙ ጊዜ እና የብዙ ልጆች ተሞክሮ ይመስለኛል አደግ ስንል የሚመጣልኝ እኔ ጥላ ማሳደድ እናቆም ይሆናል ለምን የሆነ ሰዓት ላይ እንረዳለን ብርሃን ከኛ ጋር ተያይዞ ጥላ እንደሚፈጥር እና ጥላውን ትተን ከብርሃኑ ጋር መጫወት እንጀምራለን ግን ትልቅ ሆነን አዋቂዎች ሆነን ብዙ የምናሳደዳቸው ነገሮች አሉ ውጪ ላይ ያሉ ምር ሊሆን ይችላል ወይ ፍቅርን ልናሳደድ እንችላለን አንዳንድ ሰው ፈጣሪን ለመጨበጥ ሊሞክር ይችላል ሊያሳደድ ይችላል እና እንደ ልጅነታችን ቢሆንስ እነዚህን ሁላ ነገሮች የምናሳድደው በእኛ የሚፈጠሩ ነገሮች እንደሆኑ ዘንግተን ቢሆንስ እውነትን ነው በጣም ሂደቱንም እያስታወስከኝ ነበር እንደሱ ስትል መጀመሪያ ለመርገጥ ለመያዝ ነበረ ጥሬ ነበረው በኋላ ግን እውነቱን ለመናገር እንደማይሳካልኝ ሲገባኝ ነው መንገድ የቀየርኩት ተስፋ በቃ ተረትቼ ነው እና ከዛ በኋላ ግን ምን ማድረግ ጀመርኩ ከብርሃኑ ጋር መጫወት ጀመርኩ ያንን ጥላ ከሚፈጥረው ነገር ጋር መጫወት ጀመርኩኝ ምክንያቱም ብርሃንና እኔ ስኖር ነው ያ ጥላ የሚፈጠረው ብርሃኑ ከሌለ ጥላው የለም እኔ ከሌለው ያው የኔ ጥላ አይኖርም እዛ ጋር የሌላ ነገሮች ጥላ ይኖራል እና እንዳልከው ህይወት ውስጥም ያለው ይሄ እውነታ ወይም ሪያሊቲ ብለን ምን ኖረው ይሄ ዓለም ውስጣችን ላይ የሚካሄዱ ነገሮች ጥላ ከሆነስ ቅድም ያነሳሹ ሀሳብና ስሜቶቻችን እንግዲህ ማይዳሰሱት ነገሮች ናቸው ግን ጥላው የሚፈጥሩት ሀሳብና ስሜቶቻችን ከሆኑ እየጋረዱ ነው ማለት ነው አይደል ብርሃኑን የመጣልኝ ጥያቄው ብርሃኑ ምንድን ነው ታዲያ ሀሳብ አእምሮአችን ብርሃኑ ካልሆነ ብዙ ሰው ምናልባት እዚህ ላይ ሊቃወም ይችላል ግን አእምሮ በእኛ ሁለታችን የተስማማን ይመስለኛል አእምሮ
ብርሃኑ ካልሆነ ብርሃኑ ምንድነው? አይምሮ ብርሃኑ ካልሆነ ብርሃኑ ምንድነው? ስለዚህ ያው ብርሃኑን ከመወቅ ይመስለኛል አይደል? እኛ ሁን እንዳልሹ ጻን ሆነን ጥላውን مناሳደደው የብርሃኑ ውጤት እንደሆነ ስለማናቅ ነው። አሁን ደሞ ውጭ ያሉን ነገሮች ማሳደድ ማቆም ካለብን ብርሃኑን ማወቅ አለብን። ይሄ ብርሃኔት ነው ውስጣችን ነው ከውጪ እንደ ፀሐይ የሚያበራ ነገር ነው። ምን ታስበሽ? ሰፊ ርዕስ ነው ያነሳህብኝ ያለውና እና ከብዙ አቅጣጫ የሚያራምድ አይነት ርዕስ ነው። ለልም ይችላል አሁን ላይ አይምሮ ብርሃኑ እንዳልሆነ አቃለሁ። ብርሃኑ አይደለም የጥላውን ቅርጽ የሚፈጥሩ ነገሮችን የሚጸንስ የሚያሳድግ ከዛ ደግሞ ወደ ውጪ የሚያወጣ አካል ነው አይምሮአችን። በሰው ልክ ደግሞ መጠለል ቅድም መጀመሪያ ላይ ያነሳሁት ሐሳብ ከጥላም ጋር ተያያዛለች ይመስለኛል። ለመጠለልም አሁን ፀሐይ በጣም ሲያቃጥለን እንዴት ነው ጥላ ስር ሄደን እንጠለላለን? እና በሱም ትርጉም በደንብ ብንወያይበት አሪፍ ነው። ደስ ይለኛል። የረፍት ሰዓታችንም እየደረሰች ነው። ከረፍት ስንመለስ ደግሞ የህይወት ተሞክሮችንን አሁን ካልከው ነገር ጋር ማያይዘን እናወራለን። የማይዳሰሱት ሐሳብና ስሜቶቻችን በሚታየውና በሚነካው ዓለም ያላቸውን ተጽዕኖ ምንማማርበት ልዩ ጉዞ የአይምሮ ጥላ ምስጢሩን አብረን እንቋደስ። ሳብና ጥያቄዎች እየተነሱ ነው። ሁለተኛ ክፍለ ጊዜያችን ላይ ደግሞ ተሞክሮአችንን ዛሬ ያነሳናቸው ሐሳቦች እንዴት በተግባር ምን እንደሚመስሉ እናወራበት ሰዓት ደርሷል። አዎ አንቺ ብትጀምሪ ምን ይመስልሻል? ነው እኔ አሪፍ ነው ጀምራለሁ። አሁን ቁጭ ብዬ ካንተ ጋር እዚህ በረፍቱ መሃል ስናወራ አንድ ሐሳብ እየመጣ ነበር ውስጤ። ትንሽ ያለው ጨለማ በጣም መከራ ነበር። ወደ ውጪ ግቢያችን ሰፊ ነው በጣም እና ዛፎች ምናምን ይበዙታል። መሃል ላይ የመረማመጃ ቦታ ብቻ ነው ያለው የእግረኛ መንገድ ብቻ ነው ያለው እንጂ ዛፎች ናቸው በሙሉና ሲጨልም የተለያየ ቅርጽ ይሰራል አይምሮዬ። ወይ የሆነ ሰው እየተከተለኝ ይመስለኛል፣ ወይ የሆነ ሰው ተደብቆ ቁጭ ያለ ይመስለኛል ጨለማው ውስጥና ብቻዬን መውጣት እፈራለሁ። ስለዚህ ሁልጊዜ ታናሽት ያለች መውጣት ስፈልግ አብረን እንውጣ ብዬ ነው ይጃት መውጣውና አንድ ቀንም ቢያለች አልሄድም እንዴ በቃንም ቢየው ስራ እየሰራው ነው ምናምን አለች። እና የሆነ ነገር የመጀመሪያ አዘንኩ ተበሳጨው አሁን እንዴት አድርጌ ነው መውጣው አልኩ። በኋላ አሰብኩትና እነሱ መውጣት ከቻሉ እነሱ እንግዲህ እሷ አብራኝ ነው አይደለም የምትሄደው ስለማትፈራ ነው አብራኝ የምትሄደው እሷ። ስለዚህ የሆነ ነገሬ መገደብ አልፈለገም ሁልጊዜ እሷን መጠየቅ አልፈለኩምና ደፍሬ መውጣት ፈለኩ። በኋላ ወጣሁና ልክ እንደወጣው የቆመ ሰው ታየኝ ጨለማ ውስጥ ማለት ነው። በኋላ አፈጠጥኩበት አፈጠጥኩ ዛ የቆመ ሰው የሚመስለው ቅርጽ ላይ አፈጠጥኩ። በኋላ ቀስ እያልኩ እየተንቀጠቀጠ ነው ሰውነቴ ግን ሄድኩና ነካሁት ዛፍ ነው ገብቷል እና ወደ ታች እየተንጠለጠለ ቅርንጫፍ አለ ምናምን ምን ለማለፍ ፈልጌ ነው አሁን ጨለማ ደፋር ነኝ ያልኩ አይደለም ግን ፍርሃቶች የመጋፈት ተምር ያለው
የሚያስፈራኝ ነገር አንዳንድ ጊዜ አይምሮዬ ውስጥ ብቻ እንደሚኖር አይቻለሁ በተሞክሮ የተነሳ ማለት ነው። እና ሐሳብና ስሜቶቻችን እንደዚህ አይነት ጥላ ያጥላሉ ህይወታችን ላይ የሌለን ነገር ይመፍጠር ኃይል አላቸው። ልክ ነው። እና እነዛን ነገሮች ጋር መጫወት መቻል ከሐሳቦቻችን ጋር ከስሜቶቻችን ጋር የታሰሩ ነገሮች አይደሉም። መቀየር ቅርጻቸውን መቀየር የሚችሉ ነገሮች ናቸው ውስጣችን ያሉት ነገሮችና ከነዛ ነገሮች ጋር ሙከራን ማድረግ ጓደኞቻችን ማድረግ ብንለምድ ብዬ የኔን ሐሳብ ገልጻለሁ። እንግዲህ በጣም ሀያል የሆነ ታሪክ ይመስለኛል። በተለይ ጨለማ ብዙ ሰው የሚፈራ ይመስለኛል። ህፃኑ ነው እኔም ፈራ ነበርና ጨለማ መጋፈጥ ስለምን የነበረው ስሜት በጣም ብዙ ነገሮችን ለውጧል ህይወቴ ውስጥ። ምናልባት በኔ በኩል ማካፈል የምችለው ፎቶግራፍ አነሳለሁ አልፎ አልፎና በኮምፒውተርም ታግዤ ምስሎችን መነካካት ወዳለሁ። እና በሱ ሂደት ውስጥ ጨለማና ብርሃን በጣም ትልቅ ሚና ይጫወታሉ። አንድ ምስል ሙሉ ለሙሉ ጨለማ ከሆነ ጥቁር ነው ምንም አይታይም። ብርሃን ብቻ ከሆነ ደግሞ ነጭ ነው ምንም አይነት ምስል ማየት አይቻልም በሁለቱም ሁኔታ ውስጥ። በመሃል ያለው ነገር በሙላ ጥላ ነው። እና ጥላ ሲኖር ምስል ይኖራል። እና ምንድነው ያሰብኩት እኔ ህይወት ውስጥ ምናልባት ጥላ መኖሩ ትርጉም ህይወት ራሷ ትርጉም እንዲኖራት የሚያደርገው እሱ ሊሆን ይችላል። ግን ብርሃኑ ቅድም እንዳነሳ ነው ጥላውን ማሳደድ ምናቆመው ብርሃኑ ጥላውን እየፈጠረ እንደሆነ ስንረዳ ነው። እና ብርሃኑ የት እንደሆነ ምን እንደሆነ ማወቅ በጣም አስፈላጊ ነገር ነው። እና ጥያቄዎች አሉ የሰው ልጅ ህይወት ውስጥ የሚወለዱ ጥያቄዎች አሉ። ማን ነኝ? ለምን እዚህ ዓለም ላይ መጣሁ? ዓለም ራሱ ምንድን ነው? ፈጣሪ ምንድን ነው? የት ነው? ማን ነው? አለ ወይ የለም ወይ የሚሉት ጥያቄዎች አሉ። እና ብዙ ጊዜ እናመልጣቸዋለን። ህብረተሰቡም አያበረታታንም ብዙ ጊዜ አያበረታታንም እንደዚህ አይነት ጥያቄዎች እንድንመራመር እንድናስብ። እና አስፈላጊ ይመስለኛል የዛሬው በጣም ተሞክሮ ወይም ምክሬም እሱ ነው። ጥያቄዎች እንደዚህ አይነት ጥያቄዎች ሊያመልጡን አይገባም። የብርሃኑም መገኛ ይመስሉኛል። መልስ ላይኖረው ይችላል ጥያቄው፣ ግን ያንን ጥያቄ ለመመለስ ምናረገው ጥረት ራሱ ከብርሃኑ ጋር የሚያገናኘን ይመስለኛል። እና ጥላዎቻችንን በደንብ እንድንረዳ የሚያደርግ ይመስለኛል። በጣም ሀያል ሀሳብ ነው ያነሳው። በጣም አድማጮች በደንብ ውስጣቸው እንዲያብሰለስሉት እንዲያሰላስሉት እመክራለሁ። ለሚቀጥሉት ክፍሎቻችን ደግሞ ርዕሶች አድማጮቻችን ራሱ ቢነግሩን መነጋገር የምትፈልጓቸው ነገሮች ካሉ ብታሳውቁን ምን ላይ እንድናወራ ትፈልጋላችሁ፣ ምን ላይ እንድንወያይ ትፈልጋላችሁ የሚለው ያው ካልሆነ ራሳችን እንመርጣለን። ግን እናንተ የምትወዱት ነገር መወያየት የምትፈልጉት ነገር ካለ እንድታካፍሉን እንጋብዛለን። እንግዲህ የዛሬው ቆይታችን ይህን ይመስል ነበር። ሳምንት በተመሳሳይ ጊዜ በተመሳሳይ ሰዓት ተመልሰን እንገናኛለን። መልካም ሳምንት ይሁንላችሁ። ሐሳባችሁንና ጥያቄዎቻችሁን ለማቅረብ በፌስቡክ በቴሌግራምና በሊንክዲን ማህበራዊ ገጾቻችን @ተስተማሪኢቲ ብለው ይከተሉ። እንዲሁም ቀጣይ የአእምሮ ጥላ ክፍሎችን ለመከታተል ሰብስክራይብ አድርገው የደውል ምልክቱን መጫን አይርሱ።